ሃይ እንዴት ናችሁ? ሁሉ ሰላም ነው? እኔ በጣም ደህና ነኝ። በዚህ ቻናል የተለያዩ ፕራክቲካል ወርክ ቪዲዮ የምታገኙበት ነው። በተለይ ለሰርቬይ፣ ለሲቪል ኢንጂነሪንግ እና ለሌሎች ተያያዥ ዲፓርትመንት ተማሪዎች በጣም የሚጠቅም ቻናል ነው። ሰብስክራይብ በማድረግ ቤተሰብ ይሁኑ። በዚህ ቪዲዮ ሶኪያ CX103 GR0562 በመጠቀም እንዴት ሪሴክት እንደምናደርግ ነው የምናየው። በቶታል ስቴሽን፣ ኤክስካቬሽን ሌአውት፣ ፓድ ሌአውት፣ ማሰነሪ ሌአውት፣ ሮድ ሴንተር ላይን፣ ሮድን ሊሚት ለማስቀመጥ፣ ቶፖ ክሮስ ሴክሽን ለመልቀም የተለያዩ ስራዎችን ለመስራት ስናስብ የሚቀድመው ወይም የመጀመሪያው ስራ ሪሴክሽን ነው። ሪሴክሽን ማለት አንደኛውን ቤንችማርክ ከሌላኛው ቤንችማርክ ጋር ማስተሳሰር ማለት ነው። አንድ ቤንችማርክ ፖይንት ሶስት ነገሮችን አለው። የመጀመሪያው ኢስቲንግ፣ ሁለተኛው ኖርዚንግ፣ ሶስተኛው ኤሊቬሽን ወይም ከባህር ጠለል በላይ ያለው ከፍታ ማለት ነው። በመጀመሪያ ሁለቱ ቤንችማርኮች የሚታዩን ቦታ ላይ ሴታፕ ማድረግ ነው። እኛ እዚሁ ቦታ እየሰራን ስለነበር ሴታፕ እንደሆነ ነው ያለው። ሁለቱ ቤንችማርኮች በደንብ ይታዩናል። ምንም የሚሸፍነን ነገር የለም። ሴታፕ ካደረግን በኋላ የሚቀጥለው ስቴፕ ውሃ ልክ ማስገባት ነው። ውሃ ልክ ሁለቴ ነው የምናስገባው። የመጀመሪያው የእግሩን ውሃ ልክ፣ ሁለተኛው ደግሞ የቲልቱን ነው። የእግሩን ውሃ ልክ እያስገባን ነው የምንገኘው። የእግሩን ውሃ ልክ ካስገባን በኋላ አረንጓዴ ምልክቷን በመጫን ቶታል ስቴሽናችንን እንከፍተዋለን። ቶታል ስቴሽናችንን እንደከፈትን መጀመሪያ የሚመጣልን ይሄ ነው። እስኬፕ ከታች በኩል አለ፣ እሱን እንጫነዋለን። እሱን እንደተጫነው የቲልቱ ውሃ ልክ ይመጣል። ከዛን እናስገባለን ማለት ነው። ከታች ያለው ውሃ ልክ ማስገቢያን በመጠቀም ውሃ ልካችንን እናስገባለን። እያስገባን ነው የምንገኘው። ከ10 በታች መሆን አለበት። አሁን አሪፍ ነው። ከ10 በታች ነው። ኦኬ የሚለውን F1ን በመንካት ወደ ቀጣይ ስቴፕ እናልፋለን። እኛ የምንፈልገው ሪሴክሽን ስለሆነ ፋንክሽንን በመንካት ሪሴክሽን የሚል F1 ላይ ሪሴክሽን አለ። F1 እንጫናለን። ENZ ዳለች፣ እሷን ኢንተር እንላለን። ኮኦርዲኔት እና ኤሊቬሽን ለማስገባት አንግል F3 እንነካለን። ሄይት ኦፍ ሪፍሌክተራችን 1:50 ነው። F4 የስነን እንነካለን። ሪሴክሽን ማለት ሁለት ቤንችማርኮችን ማስተሳሰር ስለሆነ ፈርስት ፖይንት ላይ የምንጠቀመውን ቤንችማርክ ከቤንችማርክ ሊስት ላይ ኮኦርዲኔቱና ኤሊቬሽኑን እናስገባለን ማለት ነው። እዚህ ጋር ከፈለግን ሄይት ኦፍ ሪፍሌክተርን መቀየር እንችላለን። እኛ ግን መጀመሪያውንም እዚህ ቦታ እየሰራን ስለነበረ ራሱ ነው ቤንችማርክ እዚህ ላይ ያለውን ኮኦርዲኔትና ኤሊቬሽን ነው የምንጠቀመው። ከዛ ኔክስትን እንነካለን። ኔክስትን ከነካን በኋላ ሪሴክሽን ሰከንድ ፖይንት የሚል ይመጣልናል። አንግል F3ን በድጋሚ F4 የስነን እንጫናለን። የሁለተኛውን ቤንችማርክ ኤሊቬሽኑና ኮኦርዲኔቱን ከቤንችማርክ ሊስት ላይ እናስገባለን። እኛ መጀመሪያው የሚያስገባነው ስላለ ራሱ ነው የምንጠቀመው። ኔክስት F3ን እንነካለን። ሪሴክሽን ሁለት ቤንችማርክ ብቻ ስለምንጠቀም ሰርድ ፖይንት አያስፈልገንም። ስለዚህ ዳር ላይ ያለችው ስኬፕ ናት። ስኬፕ እንላለን ሪሴክሽን ፈርስት ፖይንት እስኪመጣለን ድረስ። ቤንችማርክ ፖይንት ላይ ፕሪዝም ይዞልናል። መሳሪያው ላይ ከላይ ባለው 3 ማዕዘን አቅጣጫ ማስገቢያ በመጠቀም ወደ ሪፍሌክተር አቅጣጫችንን እናስገባለን። አቅጣጫ ካስተካከልን በኋላ ሆሪዞንታል እና ቨርቲካል ሙቭመንት ኮንትሮልን በመጠቀም የመስቀል ምልክቱን የሪፍሌክተር ሴንተር ላይ እናደርገዋለን። ሙሉ ለሙሉ አቅጣጫ ካስገባውን በኋላ F4 ሜዠርን በመንካት ሪሴክሽን ፈርስት ፖይንትን እንወስዳለን። F4 yes፣ F3 ኔክስት። ሆሪዞንታል እና ቨርቲካል ሙቭመንት ኮንትሮልን ፈተን ወደ ሁለተኛው ቤንችማርክ አዙረናል። የመጀመሪያውን ቤንችማርክ አቅጣጫ ባስገባንበት መንገድ የሁለተኛውን ቤንችማርክ አቅጣጫ እናስገባለን። F4 ሜዠር እንነካለን። እየወሰደን ነው ሪሴክሽን ሰከንድ ፖይንትን። yes F4 ካልክ F4 F2 ዴታ NEZ እንነካለን። ስናስተሳስረው በዚህ መልኩ ዘግቶልናል። ኢስቲንጉ 2 ሚሊ ነው የከፈተው፣ ኖርዚንጉ 5 ሚሊ፣ ኤሊቬሽኑ 2 ሚሊ ነው የከፈተው። በጣም ባሪፍ ነው ይዘጋለን።
F4 ኦኬን እንነካለን። F4 የስን እንነካለን። አሁን አስተሳስረን ጨርሰናል። ስኬፕ ነክተን ሆሪዞንታል እና ቨርቲካል ሙቭመንት ኮንትሮሉን እንፈተዋለን። በኔክስት ቪዲዮ በሶኪያ መሳሪያ ሴንተር ላይ እንዴት እንደምናወጣ በሌካ መሳሪያ ሪሴክሽን እንዴት እንደምናስተሳስርና ሌቭልን በመጠቀም የቡልቶፕ ስራ እንዴት እንደምንሰራ የሚያሳይ ስራ ይዤላችሁ እመጣለሁ። ሰላም ሁኑልኝ። ቻው